ጤና ይስጥል እንደምናመሻችሁ ክብራን ተመልካቾቻችን ከኤቢሲ ወደ ሰዓቱ የስፖርት ዘገባዎች ነው ምናልፈው ሙሉ ጌታ ክፍል ነኝ በእንግሊዝ በርኒንጋም በተካሄደ ቤት ውስጥ ውድድር ኢትዮጵያ ያለው ክሬሉ ካም ቡድን የማበረታቻ ሽልማት ተበረከተለት በሽልማቱ የተገኙት ወጣቶችና ስፖርት ሚኒስትሩ አቶ ርስቱ ይርዳው የኑ ጤት ስራ ስም ዘገባችሁ ምስጋና ይድረሳችሁ ሲሉ አትሌቶቹና መስግኑዋል አብታሙካሴ ዝርዘገባለሁ በ የቤት ውስጥ ሻምፒዮና ኢትዮጵያ በአራት ወርቅና ሜዳሊያ ከዓለም ሁለተኛ ከአፍሪካ ደግሞ በቀዳሚነት ማጠናቀቁ የሚታወስ ነው የኢትዮጵያ አትሌቲክስ ፌዴሬሽን ና የኢትዮጵያ ኦሎምፒክ ኮሚቴም በዚህ ውድድር ኢትዮጵያን በሜዳሊያ ስንጠረሽ ውስጥ ላስገቡና ለተሳታፊ አትሌቶች እንዲሁም ለመላዊ የልውካን ቡድን የማበረታቻ ሽልማት ሰጥተዋል በመሆኑም ወርቅ ላመጡ አትሌቶች የ25 ሽብር እንዲሁም ብር ላመጡ ደግሞ 18 ሽብር ተሸላሚ መሆን ችለዋል የቡድኑ አሰልጣኞች ዋና ሱፐርኢንቴንደንት ሁሴን ሽቦ ና ኮማንደር ቶሌራ ድንቃን በየግላቸው ከሁለቱም ተቋማት የ25 ሽብር ተሰጥቷቸዋል በዚህም መሰረት በ1 3000 ሜትር የሁለት ዩሽ ባለድሏ አትሌት ገንዘቤ ዲባባ በአጠቃላይ 100 ሺህ ብር ማበረታቻ ተበርክቶላታል የ300 ሜትር አሸናፊው የሚፍቀ ጀልቻ ና የ1500 ሜትር አሸናፊው ሳሙኤል ተፈራም የአንዳንዳቸው የ50 ሺህ ብር ሽልማት ተሰጥቷቸዋል የኢትዮጵያ ህዝብ ባለ ውለታ ናችሁ እናም ለዚህም ነው በጣም ትልቅ ክብር ይሰማል ከእናንተ ጋር መሆን ከእናንተ ጋር ማሳለፍ ትልቅ ክብር ነው ኩራት ነው ወደዚህ ድል ለመብቃት የምትከፍሉት መስዋዕትነት ሁሉ ይገባናል ትልቅ መስዋዕትነት ከፍላችሁ ምናልባትም ከህይወት መለስ ያለውን መስዋዕትነት ከፍላችሁ ነው ለዚህ ድልና ክብር የምትበቁት ሽልማት ለኛ ያው ሞራላችን ነው ለወደፊትም ጠንክረን እንድንሰራ ስለሚያደርገን ያው ዛሬ በጣም ደስ ብሎኛል ሽልማቱ እንግዲህ የሁሉም የኢትዮጵያ ውስጥ የሚገኙ የአትሌቶች ሽልማት ብዬ ነው መገምቶ ለሌሎቹ ሊያናሳሳ ይችላል እኛም ሁለት ያገኘ ነው ሽልማት የሌሎቹም በኢትዮጵያ ውስጥ ያሉ እኛን የሚከተሉ አሰልጣኞች በሙሉ ሞራል ይሆናል ብዬ እገምታለሁ በአለም አቀፉ የአትሌቲክስ ማህበራት ፌዴሬሽን የወርቅ ደረጃ ባለው የስዌል ማራቶን የአራት አመቷ ኢትዮጵያዊት አትሌት ሂሩ ዳምጤ አሸናፊ ሆነች በርቀቱ የመጀመሪያ ድሎ አቦነ በዚህ ውድር 2408 የገባችበት ሰዓት ነው የመጀመሪያዎቹ 20 ኪሎ ሜትሮች ሳይንጣጠሉ አንድ ላይ ሲሮጡም ተስተውሏል ከ25 ኪሎ ሜትር በኋላ ግን አምስት ሯጮች ብቻ በመቅራት እስከ መጨረሻው መሄድ ችሏል መግቢያ አካባቢ የተነጠላ በመውጣት ሂሩት ዳምጤ ቀዳሚ መሆን ችላለች ሌሏ ኢትዮጵያዊት ሙሉ ሰቦቅ አራተኛ ሁን ታቃለች በፖላንድ በተደረገ የኢኒኮ ግማሽ ማራቶን መሪን ገዛኝ ሶስተኛ ሆነ አስተጣናቅ 11407 የገባችበት ሰዓት ነው ቦንዶች በተደረገው ውድድር ዘላለም መንግስቱ አራተኛ ወጥቷል ዜናዎቻችን እንደቀጠሉ ናቸው የኮት ዲቮር እግር ኳስ ፌዴሬሽን የቀድሞ የብሔራዊ ቡርኑ አንበል ያያ ቱሬ ከ3 አመታት በኋላ ለመጀመሪያ ጊዜ ወደ ቡርኑ እንደሚመለስ ማራገጫ ሰጠ ፌዴሬሽኑ እንደተናገረው ከሆነ የማንቸስተር ሲቲ አማካይ ያያ ቱሬ በዚህ ወር ኮት ዲቮር ከፈረንሳይ ጋር በመታረግ ወዳጅነት ጨዋታ ብሔራዊ ቡኑን ይቀላቀላል የ34 አመቱ ያያ ቱሬ በ2015 የአፍሪካ ዋንጫ አገሩን በአንበልነት እየመራ ዋንጫውን ካነሳ በኋላ ራሱን ከበራይ ቡርን ያገል የነበረ ቢሆንም ባ ባለፈው ታሳስ ደግሞ ዳግም ውሳኔውን ሽሮ ለበራይ ቡርኑ መጫወት እንደሚፈልግ ገልጾ ነበር አሁን ደግሞ እግር ኳስ ፌዴሬሽኑ ማራገጫውን ሰጥቷል ያያቱሬ በስድስት የአፍሪካ ዋንጫ ውድድሮች ለሀገሩ የወከለ ሲሆን 26 እና 2012 ኮት ዲቮር ደርሳ ዋንጫውን ማጣቷ ይታወሳል በመጨረሻም የፈረንሳዩ ክለብ ሊዮን በአውሮፓ እግር ኳስ ማህበር ዳግም ቅጣት ሊጣልበት እንደሆነ ተገለጸ ባሳለፍና ሙስ ሊዮን ከሴስኬ ሞስኮ ጨዋታውን ከማድረጉ አስቀድሞ ደጋፊዎቹ ረብሳ መፍጠራቸው ነው ተብሏል የፈረንሳዩ ክለብ ፓሪስ ጀርሜን ከመያዘ 2017 ጀምሮ በተመሳሳይ ደጋፊዎች ድርጊት ቅጣት ተላልፎበት ነበረ ፖሊስ እንደገለጸው ከሆነ ባሳለፍና ሙስ የአውሮፓ ሊጉ ጨዋታ ከመደረጉ አስቀድሞ 150 የሚጠገው የሊዮን ናውጠኛ ደጋፊዎች ፖሊስ ላይ ጥቃት አድርሰዋል ብሏል። ሊዮን በኤሮፓ ሊጉ ሞስኮ በደርሱ መስተሸንፎ ከውድሩ ውጭ የሆነ ሲሆን በፈረንሳይ ሊግ አ ደግሞ አራተኛ ደረጃ ላይ ነው ዜና በቃ ሙሉ ጌታ ክፍሌ ነኝ ጤና